መስማት የምትፈልጉ ከሆነ ይህን ከሆነ እነግራቸዋለሁ። ሰላም ሰላም፣ ውድ ኔታና ቲቲዮን ተከታታዮች ጓደኞቼ እንደምን ከርማችኋል? መሲ ይባላለሁ። ለማታውቁኝ የኔታን እናት ነኝ፣ እንዲሁም የኔው እናት ነኝ። ሁለት ልጆች አሉኝ። የዩቲዩቤ ስም የኔታን እናት ስለሚል የኔታን እናት ነኝ እላለሁ በብዛት። እንዴት ናችሁ? ሰላም ናችሁ? ያይ መሲ ይባላለሁ። ለማታውቁኝ በለግመኛ እንኳን ወደ ኔታ እናት የዩቲዩብ ቻናል በሰላም መጣችሁ። ስለመጣችሁ አብራችሁ ስለሆናችሁ እጅግ አብዝቼ አመሰግናለሁ። ዛሬ ለየት ያለ ቆንጆ ቪዲዮ ነው ይዤላችሁ የመጣሁት ብዬ አስባለሁ። ባለፈው ቪዲዮ ከዚህ አንድ በፊት በለቀኩት ቪዲዮ ስለ ቦርጭ ማጥፊያ ቆንጆ ቆንጆ የውስጥ የምንለብሳቸው ነገሮች ሰርችላችሁ ነበር። እኔ ግን በቦርጭ አናክል እንደማልቸገር አውርተን ነበረ። ምክንያቱም የምጠጣው ነገር ስላለ አናክል አልቸገርም ብያችሁ ነበረ ከወለድኩም በኋላ ምናምን። ስለዚህ እንዴት ነው ቦርጭ እንዳይወጣ ኦልሬዲ ከሌለን እንኳን እንዳይወጣብን ኪፕ ምን አድርገው ምን ከወጣብኝም ደግሞ ቦርጭን በፍጥነት ማጠፋበትን የሚጠጣ ለእኔ የጠቀመኝን ላሳያችሁ ነው የመጣሁት። በእርግጥ ለእኔ ከጠቀመኝ ለአንድ ሰው ይጠቅም ይችላል፣ ለሁሉም ሰው ይሰራል ማለት ላይቻል ይችላል። ነገር ግን ከሰራላችሁ በቦርጭ የተቸገራችሁ ካላችሁ እስኪ ይህን ብትሞክሩት እንደ አንድ አድቫንቴጅ ነው ብዬ አሰብኩኝና ሼር ላድርጋችሁ አስቤያለሁ። ስለዚህ ውሃዬን መጀመሪያ አጥናለሁ። ይሄ ማለት ነው ውሃ ያስፈልገናል፣ ዋናው ነገር ውሃ ነው በመጀመሪያ። ከዛ በፊት ቪዲዮውን ከወደዳችሁት ላይክ የሚለውን በተን ተጫኑ። እናንተ ላይክ ስታደርጉ ለሌላ ሰው ይደርሳልና ፕሊስ ላይክ የሚለውን በተን ተጫኑ። ቤተሰብ መሆኑ የምትፈልጉ ከሆነ ሰብስክራይብ የሚለውን በተን ብትጫኑ ደስ ይለናል። እናመሰግናለን አብራችሁ ስላላችሁ፣ ላይክ ስለምታረጉ፣ ሀሳብ አስተያየታችሁንም ስለምትሰጡ እጅግ በጣም አመሰግናለሁ። ተባረኩልኝ። ስለዚህ ዋና የሚያስፈልገን ነገር ሎሚ ነው። ሎሚ አረንጓዴውን ሎሚ መጠቀም ይቻላል፣ ኤኒ ሎሚ መጠቀም ይቻላል። ማር፣ እንዲሁም ደግሞ የዝንጅብል የተላጠ ዝንጅብል ውሃ ውስጥ አስገባዋለሁ። የተላጠ ዝንጅብል፣ ቀረፋ ያስፈልገናል። ያንን ሎሚውን እንደዚህ ቆረጥ ቆረጥ ያደረኩትን ውሃ ውስጥ ጨምረዋለሁ ማለት ነው። በደንብ አብሮ ይተከተካል። አፕል ካላችሁ ይሄ ግሪኑ አፕል፣ ይሄኛው አፕል ሳይሆን ግሪኑ አፕል ካላችሁ ግሪኑን አፕል መጨመር ትችላላችሁ። ቆንጆ ነው ያ። ከዛ በኋላ ማድርገው ይሄ እንደ ፍላጎታችሁ ነው። ኦፍኮርስ ይሄ ከተንተከተከ በኋላ ኩባያችን ላይ ስናደርግ ማር ያስፈልገናል። ነገር ግን ይሄ የአፕል ሳይደር ቬኒገር ከዚህ መፍታ ሳይቻችኋለሁኝ። አፕል ሳይደር ቬኒገር በጣም ጠብ ነው የምታደርጉት። በኋላ ካባችሁ ውስጥ አታንተክትኩት። እኔ እንደዛ ላድርገው ጠብ አድርግበታለሁ እዚህ ላይ ማለት ነው። ይሄኛው እየፈላልን ነው፣ ጠብ አድርግበታለሁ። ይሄ እንደ ፍላጎታችሁ ነው ማድረግ ከፈለጋችሁ። ስፔሻሊ ጨጓራችሁን የሚያማችሁ ከሆነ እንደዚህ አይነት ነገር ስትጠጡ ይሄኛውን ባታድርጉት እንደ እኔ ሪከመንድ አድርጋለሁ። ግን ኦፍኮርስ ኢፌክቲቭ ነው፣ በጣም ለውጥ አለው። ግን ያው ከጤና የሚበልጥ ነገር የለምና ባትጠቀሙት ደስ ይለኛል። የሚያማችሁ ከሆነ አም ፋይን፣ ካላችሁ ደግሞ ጎ። ብዙዎቻችሁ ይህንን ውህድ ስሰራ እንደታየት የተንተከተከ ነው። ብዙዎቻችሁ ጥያቄ ይህንን ውህድ ስሰራ አንደኛ ከምግብ በኋላ ነው ወይም የምንወስደው ከምግብ በፊት ነው ወይም የምንወስደው የሚለውን ብዙዎቻችሁ ጠይቃችሁኛል። እኔ የምወስደው እኔ የምጠጣው አሁን ማውራችሁ ያለው ስለ እኔ ነው። እኔ እንደዚህ ጠጥቼው ነው ለውጥ ያመጣልኝ የምላችሁን ስለሆነ ማውራ አይ ዶንት ኖ ሌላ ሰው ምን እንዴት እየተጠቀመ እንደሆነ። ነገር ግን ሌሎችን ስሰማ ሳልበላ ነው የምጠጣው ያሉ ልጆች አሉ። እኔ ግን ምግብ ከበላው በኋላ ራቴን ከበላው በኋላ ምሳዬን ከበላው በኋላ ነው የምጠጣው። ለምን ብትሉ ጨጓራዬን በጣም ያመኛል። ስለዚህ በባዶ ሆዴ ከጠጣሁት ኢቨን አፕል ሳይደር ቬኒገርን ባላደርግ ጨጓራዬን በጣም ያመኛል፣ በጣም ማለት ነው። ስለዚህ ስለሆነ የምጠጣው ምግቤን ከበላው በኋላ ነው የምጠጣው። ግን ደግሞ በጣም ኢፌክቲቭ ነው ለእኔ ማለት ነው። ሁለተኛ ነገር ደግሞ በቀን ስንት ጊዜ ትጠጫለሽ ነው። እንደ ጎበስኩ ነው የምጠጣው። ሆነስትሊ የምር የእውነት ስነግራችሁ ማለት እንደ ጎበስኩ። አንዳንድ ጊዜ ምሳዬንም ከበላው በኋላ ቁጭ ስል ትዝ ካለኝ ጠጣዋለሁ። አንዳንድ ጊዜ ደግሞ ማታ፣ በብዛት ማታ ማታ ነው የምጠጣው። ለምን እንደሆነ አላውቀውም እኔ ለራሱ፣ ግን ማታ ማታ ነው የምጠጣው ማለት ነው። በቀን ሁለት ጊዜ መጠጣት ትችላላችሁ። ኦፍኮርስ በጣም ውፍራም እንደነበርኩኝ
ያን ያክል ሌላው ሰውነቴ እንዲጣፋልኝ አልፈልግም እውነት ለመናገር ግን ቦርጭ እንደምታዩት አጭር ነኝ ቦርጭ ሲኖረኝ ደግሞ በጣም ነው የሚያስጠላብኝ ኦፍ ኮርስ ቦርጭ የሚያምርበት ሰው ያለ አይመስለኝም ግን እኔ በጣም ያስጠላብኛል ቢያምረኝም ስላሳመንኩት ቶሎ እንደመጣ ድራሹን ነው ማጠፋው ማለት ነው ይሄን እንጠጣለሁ ከዛ ያሰላም በቃ በአንድ ጊዜ ሄድልኛል ማለት ነው ስለዚህ ሁለት ጊዜ ሶስት ጊዜ ከዛው ተጨማሪ ብዙዎቹም ጠይቁኝ ከወሊድ በኋላ ነው ቦርጭ የሚመጣው ውፍረት ምናምን ስለዚህ ከወለድን በኋላ እያጠባን መጠጣት እንችላለን ወይ ብላችሁ በጣም ብዙዎቻችሁ ጠይቃችሁኛል በዚህ ላይ አም ሶሪ እኔ እንደምታውቁት የህክምና ባለሙያ አይደለሁም ከጡት ጋር የምንጠጣው ነገር ያገናኘው አያገናኘው አላውቅም ነገር ግን እኔ እያጠባሁ የነበረ ጊዜ አልጠጣም ነበረ ሎሚውን አልጠጣም አፕሳይደሩን አልጠጣም ነበረ ለምን ኮንፈርት ስላልተሰማኝ ጤናማ ይሆናል ብዬ ስላላሰብኩኝ አልጠጣም ነበረ እናንተ ግን ዶክተራችሁን ወይም ህዝብ ቪዚተራችሁን አድቫይስ ብትጠይቁ ጥሩ ይመስለኛል ካልሆነ ደግሞ ወይም ቆሃውን በማር ብቻ ብትጠጡ ሎሚ ባታረጉበት ደስ ይለኛል ይሄ እንደኔ አድቫይስ ነው ግን የበለጠ የህክምና ባለሙያ ጡት የምታጠቡ ከሆነ ብትጠይቁ ደስ ይለኛል ማለት ነው ከዛ በተረፈ ያላችሁን ሀሳብ አስተያየት ጥያቄ ኮመንት ላይ ብታስቀምጡልኝ ደስ ይለኛል ማለት ነው ስለዚህ በዚህ መልኩ በደንብ ተንተክትኮልኛል ማለት ነው በቃ የምፈልገው አካባቢ ድረስ ይኸው ውሃው ለራሱ ቅይር ያለ ነው ተንተክትኮልኛል አንዳንድ ሰዎች ሎሚውን ጨምቀው እዚሁ ጋር የሚያንተከትኩት አሉ እኔ ደግሞ ስሰንፍ ስሰንፍ እንደዚህ ማድረግ ሳስጠላኝ ምን አድርጋሉ ካፔ ውስጥ ሎሚውን ጨምቄ ሳላንተከትክ ዝንጅብል ከውስጥ አድርጌ ማር አፕሳይድ በርገሩ ጠብ አድርጌ አድርጋለሁ ማለት ነው እንደተመቻችሁ ማድረግ ትችላላችሁ ይሄኛውን የሎሚው በደንብ ጭማቂው አይወጣም ብላችሁ የምታስቡ ከሆነ ጨምቃችሁ ማድረግ ትችላላችሁ ግን ጣሙ አይጣፍጥም እመኑኝ አይጣፍጥም ስላልወደድኩት መጭመቅ ከሆነ እዚህ ጋር ነው የምጨምቀው እንደዚህ ማንተክተክ ከሆነ እዚህ ጋር ነው ማንተከትከው የሚገርማችሁ ነገር ስታንተከትኩት ሆት ነው እንዳያቃጥለኝ ስታን ተከትኩት ውስጡ ባዶ ይሆናል which is ፍሬውን የሎሚውን እንትን በደንብ ወደ ውስጥ ወስዷል ማለት ነው ስለዚህ ታገኙታላችሁ ማለት ነው እዚህ ጋር ዶ ወሪ ጋይስ እንደምታዩት በደንብ ሽታው ደስ ይላል የቀረፋውን ያደረኩበት ምክንያት እውነት ለቦርጭ ማጥፊያ ብቻ ብዬ እንዳይመስላችሁ ቀረፋውን ያደረኩበት ምክንያት ሽታው ስጠጣው ይሄ የሚደብር ቋቋቅ የሚል የለም እንደዚህ አይነት ነገር አይሰማኝም ስለዚህ ለዛ ነው ማድርገው አሁን ይበቃዋል እኔ እንደዚህ ነው ማድርገው ይበቃዋል ጋዜና ጠፋና በዚህ መልኩ እጠጣለሁ ማለት ነው በተለይ አሁን ሰመር ነው ሽንቅጥ ማለት የማይፈልጋለሁ እያል አስብም ደግሞም ጤና ነው ለምንለብሰው ልብስ ያሳምራል ስንንቀሳቀስ ደስ ይላል ቀለል ይለናል ራሳችን ስለዚህ ጤናማ ነው ያስባለሁ ከዛ በጣም ከቀዘቀዘ ያን ያክል ዋጋ የለው ሲቀዘቅዝ አትጠብቁ ማር አድርጋለሁ ማር ከዚህ ካወጣሁት በኋላ ነው የማድርገው ማለት ነው አንድ ለአንድ እንትን አንድ ማንኪያ ነው በደንብ አንድ ማንኪያ አንድ ሾርባ ማንኪያ አድርግበታለሁ ማለት ነው ከዛ ይሄኛው አፕሳይድ ቪኒገር በጣም ነው የሚመረው ታውቁታላችሁ የቀመሳችሁት በጣም ነው የሚመረው አሁን ስከፍተው ለራሱ እዚህ ደረሰ ሽታው በጣም በቃ እንዴት ልበላችሁ ታሴት በቂ ነው እንደውም ሎሚ ስላለው አለማድረግም ትችላላችሁ እኔ በጣም የምጠላው የዚህ ሽታ ጣዕሙ በጣም ነው የሚያስጠላኝ በጣም ኢቨን ሰላጣ ላይ ሲሆን ለራሱ አልወደውም ስለዚህ እንደምትወዱት ቴስት እንደምትወዱት የሆነ ሜንት ማድረግ ትችላላችሁ ለአፋችሁ እንዳይከብዳችሁ እንደዛ አድርጋችሁ መጠጣት ትችላላችሁ ማለት ነው ከዛ ማሩነት ያቀላቅለውና እስኪበርድ ድረስ ግን እንዳትጠብቁ ትኩስ ትኩስ ነው መጠጣት እንደውም ያስታውሳለሁ ኔታንን አራስ ቤትኜ ስጠጣ እንደዚህ ትኩስ እግሬ ላይ ፈሽቶ የነበርና ግን እንደዛ ልላችሁ ፈልጌ ሳይሆን እንዳትቃጠሉ ግን ደግሞ ሳይቀዘቅስ ሻት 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 ማለት ነው ቁጭ ብዬ እጠጣለሁ ማለት ነው አብራችሁ ይቆዩ
በእውነት እንጠጣቸው ቦጫቸው ማይጠፋ ከሆነ ሳምቲንግ ሮንግ ማለት ነው። ዶክተር ማማከር ይኖርባቸዋል ማለት ነው። ስትጠጡት በእውነት ነው የምላችሁ፣ ሆነስትሊ ስትጠጡት በጣም ይሄ ደስ የማይል ውሃ መጠጣት ደስ የሚለው ይኖራል ቢያስ ደስ አይልም። አንደብቃችሁም ደስ አይልም፣ በጣም ይደብራል። ግን ቦጫችሁ መጥፋት ከፈለጋችሁ ኦፍኮርስ ያጠፋል። መስማት የምትፈልጉ ከሆነ ይህን ከሆነ እነግራችኋለሁ። በጣም ይደብራል ስትጠጡት። መጠጣት የሚወድ ያለ አይመስለኝም። ግን ማጥፋት የምትፈልጉ ከሆነ ዳትነት ላይ ይሰራላችኋል እያስባለኝ። የዛሬው ቪዲዮ ይሄንን ይመስል ነበረ። እኔ ልቤን ሰብሰብ ባድርጌ ላጥ ላጥ ያድረኩ ልጠጣ። እናንተም ደግሞ ይሄን ቪዲዮ እያያችሁ ጠጡ። ግን ይሄን ቪዲዮ አይታችሁ ውጤቱን ብትነግሪ በጣም ደስ ይለኛል፣ በጣም ደስ ይለኛል። ፎቶ ኢንስታግራም ላይ ላኩልኝ። MESSIMOLLA16 መሲ ሞላ 16 ነው የሚለው ኢንስታግራሜ። ፎቶ ላኩልኝ። ፖስቷለሁ ዩቲዩብ ላይ። ደስተኛ ከሆናችሁ ቢፎር እና አፍተር ብላችሁ ላኩልኝ። ደፍነት በጣም እርግጠኛ ስለሆንኩ ነው እንደሚጠቅማችሁ። አብራችሁ ስለነበራችሁ እንደ ወትረው እጅግ አብዝቼ አመሰግናችኋለሁ። ሰላማችሁ ይብዛ። በሌላ በጠቃሚ በቆንጆ ቪዲዮ እስክንገናኝ ድረስ ለዛሬ ባይ ባይ። እንጃል ምንም ሌላችሁ አልችልም። አላዋይ ነው ይደብራል። እንጃል ባይ ባይ። ስለዚህ ውሃዬን መጀመሪያ አጥራለሁ። ይሄ ማለት ነው ውሃ ያስፈልገናል። ዋናው ነገር ውሃ ነው በመጀመሪያ። ከዛ በፊት ቪዲዮውን ከወደዳችሁት ላይክ የሚለውን በተን ተጫኑ። እናንተ ላይክ ስታደርጉ ለሌላ ሰው ይደርሳልና ፕሊስ ላይክ የሚለውን በተን ተጫኑ። ቤተሰብ መሆኑ የምትፈልጉ ከሆነ ሰብስክራይብ የሚለውን በተን ብትጫኑ ደስ ይለናል። እናመሰግናለን አብራችሁ ስላላችሁ፣ ላይክ ስለምታረጉ፣ ሀሳብ አስተያየታችሁንም ስለምትሰጡ እጅግ በጣም አመሰግናለሁ። ተባረኩልኝ። ስለዚህ ዋና የሚያስፈልገን ነገር ሎሚ ነው። ሎሚ አረንጓዴውን ሎሚ መጠቀም ይቻላል፣ ኤኒ ሎሚ መጠቀም ይቻላል። ማር እንዲሁም ደግሞ የዝንጅብል የተላጠ ዝንጅብል ውሃ ውስጥ አስገባዋለሁ። የተላጠ ዝንጅብል፣ ቀረፋ ያስፈልገናል። ያንን ሎሚውን እንደዚህ ቆረጥ ቆረጥ ያደረኩትን ውሃ ውስጥ ጨምረዋለሁ ማለት ነው። በደንብ አብሮ ይተከተካል። አፕል ካላችሁ ይሄ ግሪኑ አፕል፣ ይሄኛው አፕል ሳይሆን ግሪኑ አፕል ካላችሁ ግሪኑን አፕል መጨመር ትችላላችሁ። ቆንጆ ነው ያ። ከዛ በኋላ ማድርገው ይሄ እንደ ፍላጎታችሁ ነው። ኦፍኮርስ ይሄ ከተንተከተከ በኋላ ኩባያችን ላይ ስናደርግ ማር ያስፈልገናል። ነገር ግን ይሄ የአፕል ሳይደር ቬኒገር ከዚህ መፍት አሳይቻችኋለሁኝ። አፕል ሳይደር ቬኒገር በጣም ጠብ ነው የምታደርጉት። በኋላ ካፓችሁ ውስጥ አታንተክትኩት። እኔ እንደዛ ላድርገው ጠብ አድርግበታለሁኝ እዚህ ላይ ማለት ነው። ይሄኛው እየፈላልን ነው፣ ጠብ አድርግበታለሁኝ። ይሄ እንደ ፍላጎታችሁ ነው ማድረግ ከፈለጋችሁ። ስፔሻሊ ጨጓራችሁን የሚያማችሁ ከሆነ እንደዚህ አይነት ነገር ስትጠጡ ይሄኛውን ባታድርጉት እንደ እኔ ሪከመንድ አድርጋለሁ። ግን ኦፍኮርስ ኢፌክቲቭ ነው፣ በጣም ለውጥ አለው። ግን ያው ከጤና የሚበልጥ ነገር የለምና ባትጠቀሙት ደስ ይለኛል። የሚያማችሁ ከሆነ አም ፋይን ካላችሁ ደግሞ ጎ
ብዙዎቻችሁ ይሄንን ውህድ ስሰራ እንደታየት የተንተከተከ ነው። ብዙዎቻችሁ ጥያቄ ይሄንን ውህድ ስሰራ አንደኛ ከምግብ በኋላ ነው ወይ ምን ወስደው ከምግብ በፊት ነው ወይ ምን ወስደው የሚለውን ብዙዎቻችሁ ጠይቃችሁኛል። እኔ የምወስደው እኔ የምጠጣው አሁን ማውራችሁ ያለው ስለኔ ነው። እኔ እንደዚህ ጠጥቻው ነው ለውጥ አመጣልኝ የምላችሁ ስለሆነ ማውራ አይ ዶንት ኖ ሌላ ሰው ምን ይያ እንዴት የተጠቀመ እንደሆነ ነገር ግን ሌሎችን ስሰማ ሳልበላ ነው የምጠጣው ያሉ ልጆች አሉ። እኔ ግን ምግብ ከበላው በኋላ ራቴን ከበላው በኋላ ምሳዬን ከበላው በኋላ ነው የምጠጣው። ለምን ብትሉ ጨጓራዬን በጣም ያመኛል። ስለዚህ በባዶ ሆዴ ከጠጣሁት ኢቨን አፕል ሳይደር ቬኒገርን ባላደርግ ጨጓራዬን በጣም ያመኛል በጣም ማለት ነው። ስለዚህ ስለሆነ የምጠጣው ምግቤን ከበላው በኋላ ነው የምጠጣው። ግን ደግሞ በጣም ኢፌክቲቭ ነው ለእኔ ማለት ነው። ሁለተኛ ነገር ደግሞ በቀን ስንት ጊዜ ትጠጫለሽ ነው። እንደ ጎበስኩ ነው የምጠጣው። ሆነስትሊ የምር የእውነት ስነግራችሁ ማለት እንደ ጎበስኩ። አንዳንድ ጊዜ ምሳዬንም ከበላሁ በኋላ ቁጭ ስል ትዝ ካለኝ ጠጣዋለሁ። አንዳንድ ጊዜ ደግሞ ማታ፣ በብዛት ማታ ማታ ነው የምጠጣው። ለምን እንደሆነ አላውቀውም እኔ ለራሱ፣ ግን ማታ ማታ ነው የምጠጣው ማለት ነው። በቀን ሁለት ጊዜ መጠጣት ትችላላችሁ። ኦፍኮርስ በጣም ውፍራም እንደነበርኩኝ ያን ያክል ሌላው ሰውነቴ እንዲጠፋልኝ አልፈልግም እውነት ለመናገር። ግን ቦርጭ እንደምታዩት አጭር ነኝ። ቦርጭ ሲኖረኝ ደግሞ በጣም ነው የሚያስጠላብኝ። ኦፍኮርስ ቦርጭ የሚያምርበት ሰው ያለ አይመስለኝም፣ ግን እኔ በጣም ያስጠላብኛል። ቢያምረኝ ስላሳመንኩት ቶሎ እንደመጣ ድራሹን ነው ማጠፋው ማለት ነው። ይህንን እጠጣለሁ፣ ከዛ ያሰላም በቃ በአንድ ጊዜ ሄድልኛል ማለት ነው። ስለዚህ ሁለት ጊዜ ሶስት ጊዜ። ከዛ በተጨማሪ ብዙዎቹ የምትጠይቁኝ ከወሊድ በኋላ ነው ቦርጭ የሚመጣው ውፍረት ምናምን፣ ስለዚህ ከወለድን በኋላ እያጠባን መጠጣት እንችላለን ወይ ብላችሁ በጣም ብዙዎቻችሁ ጠይቃችሁኛል። በዚህ ላይ አም ሶሪ፣ እኔ እንደምታውቁት የሕክምና ባለሙያ አይደለሁም። ከጡት ጋር የምንጠጣው ነገር ያገናኙ አያገናኙ አላውቅም። ነገር ግን እኔ እያጠባሁ የነበረ ጊዜ አልጠጣም ነበረ። ሎሚውን አልጠጣም፣ አፕል ሳይደሩን አልጠጣም ነበረ። ለምን? ኮንፈርት ስላልተሰማኝ ጤናማ ይሆናል ብዬ ስላላሰብኩኝ አልጠጣም ነበረ። እናንተ ግን ዶክተራችሁን ወይም ህዝብ ቪዚተራችሁን አድቫይስ ብትጠይቁ ጥሩ ይመስለኛል። ካልሆነ ደግሞ ወይም ቆሃውን በማር ብቻ ብትጠጡት ሎሚ ባታረጉበት ደስ ይለኛል። ይሄ እንደኔ አድቫይስ ነው። ግን የበለጠ የህክምና ባለሙያ ጡት የምታጠቡ ከሆነ ብትጠይቁ ደስ ይለኛል ማለት ነው። ከዛ በተረፈ ያላችሁን ሀሳብ፣ አስተያየት፣ ጥያቄ ኮመንት ላይ ብታስቀምጡልኝ ደስ ይለኛል ማለት ነው። ስለዚህ በዚህ መልኩ በደንብ ተንተክትኮልኛል ማለት ነው። በቃ የምፈልገው አካባቢ ድረስ ይኸው ውሃው ለራሱ ቅይር እያለ ነው፣ ተንተክትኮልኛል። አንዳንድ ሰዎች ሎሚውን ጨምቀው እዚሁ ጋር የሚያንተከትኩት አሉ። እኔ ደግሞ ስሰንፍ እንደዚህ ማድረግ ሲያስጠላኝ ምን አድርጋለሁ? ካፔ ውስጥ ሎሚውን ጨምቄ ሳላንተከትክ ዝንጅብል ከውስጥ አድርጌ ማር አፕል ሳይደር ቬኒገር ጠባ አድርጌ አድርጋለሁ ማለት ነው። እንደተመቻችሁ ማድረግ ትችላላችሁ። ይሄኛውን የሎሚው በደንብ ጭማቂው አይወጣም ብላችሁ የምታስቡ ከሆነ ጨምቃችሁ ማድረግ ትችላላችሁ። ግን ጣዕሙ አይጣፍጥም፣ አይጣፍጥም፣ እመኑኝ፣ አይጣፍጥም። ስላልወደድኩት መጭመቅ ከሆነ እዚህ ጋር ነው የምጨምቀው። እንደዚህ ማንተክተክ ከሆነ እዚህ ጋር ነው ማንተከትከው። የሚገርማችሁ ነገር ስታንተከትኩት ሆት ነው እንዳያቃጥለኝ፣ ስታንተከትኩት ውስጡ ባዶ ይሆናል። ዊች ኢዝ ፍሬውን የሎሚውን እንትን በደንብ ወደ ውስጥ ይወስዷል ማለት ነው። ስለዚህ ታገኙታላችሁ ማለት ነው። እዚህ ጋር ዶንት ወሪ ጋይስ፣ እንደምታዩት በደንብ ሽታው ደስ ይላል። የቀረፋውን ያደረኩበት ምክንያት እውነት ለቦርጭ ማጥፊያ ብቻ ብዬ እንዳይመስላችሁ፣ ቀረፋውን ያደረኩበት ምክንያት ሽታው ስጠጣው ይሄ የሚደብር ቋቋቅ የሚል የለም፣ እንደዚህ አይነት ነገር አይሰማኝም። ስለዚህ ለዛ ነው ማድርገው። አሁን ይበቃዋል። እኔ እንደዚህ ነው ማድርገው፣ ይበቃዋል። ጋዜና ጠፋና በዚህ መልኩ ነው ማለት ነው። በተለይ አሁን ሰመር ነው፣ ሽንቅጥ ማለት አይፈልጋለሁ ብዬ አስብም። ደግሞም ጤና ነው፣ ለምንለብሰው ልብስ ያሳምራል፣ ስንንቀሳቀስ ደስ ይላል፣ ቀለል ይለናል ራሳችን። ስለዚህ ጤናማ ነው ብዬ አስባለሁ። ከዛ በጣም
ከቀዘቀዘ ያና ዋጋ የለው ሲቀዘቀዝ አትጠብቁ ማር አድርጋለሁ ማር ከዚህ ካወጣሁት በኋላ ነው ማድርገው ማለት ነው አንድ ለአንድ እንትን አንድ ማንኪያ ነው በደንብ አንድ ማንኪያ አንሾባ ማንኪያ አድርግበታለሁ ማለት ነው ከዛ ይሄኛው አፕሳይድ ቪኒገር በጣም ነው የሚመረው ታውቃላችሁ የቀነሳችሁት በጣም ነው የሚመረው አሁን ስከፍተው ለራሱ እዚህ ደረሰ ሽታው በጣም በቃ እንዴት ልበላችሁ ታሴት በቂ ነው እንደውም ሎሚ ስላለው አለማድረግም ትችላላችሁ እኔ በጣም የምጠላው የዚህ ሽታ ጣዕሙ በጣም ነው የሚያስጠላኝ በጣም ኢቨን ሰላጣ ላይ ሲሆን ለራሱ አልወደውም ስለዚህ እንደምትወዱት ቴስት እንደምትወዱት የሆነ ሜንት ማድረግ ትችላላችሁ ለአፋችሁ እንዳይከብዳችሁ እንደዛ አድርጋችሁ መጠጣት ትችላላችሁ ማለት ነው ከዛ ማሩ ቀላቅለውና እስኪበርድ ድረስ ግን እንዳትጠብቁ ትኩስ ትኩስ ነው መጠጣት እንደውም ያስታውሳለሁ ኔታንን አራስ ቤትኜ ስጠጣ እንደዚህ ትኩስ እግሬ ላይ ፈሽቶ የነበርና ግን እንደዛ ልላችሁ ፈልጌ ሳይሆን እንዳትቃጠሉ ግን ደግሞ ሳይቀዘቅስ ሻት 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 ማድረግ ነው ቁጭ ብዬ እጠጣለሁ ማለት ነው አብራችሁ ይቆዩ